የተከበራችሁ የሀገራችን ህዝቦች የተከበራችሁ በዘጠኙም የሀገራችን ክልሎች የምትገኙ ብሔሮችና ብሔረሰቦች የተከበራችሁ የአዲስ አበባና የድሬዳዋ ከተማ ነዋሪዎች በመካከላችን የተገኛችሁም ሆነ በውጭ ሀገር ሆናችሁ ከኢትዮጵያ ህዝብ ጋር አንድ ላይ ሀዘናችን ተካፋይ ሆናችሁ ኩብራን የኢትዮጵያ ዲያስፖራ አባላት የተከበራችሁ የሀገራችን አርሶ አደሮችና አርብቶ አደሮች የተከበራችሁ የኢትዮጵያ ምሁራን የዩኒቨርሲቲ መምህራን ተመራማሪዎችና ተማሪዎች የተከበራችሁ የጎዳና ተዳዳሪ ወንድሞቻችንና እህቶቻችን የተከበራችሁ የኢትዮጵያ ሴቶች ህፃናት እና ወጣቶች የተከበራችሁ አካል ጉዳተኞች የተከበራችሁ አባት አርበኞችና ጡረተኞች የተከበራችሁ መካከለኛና ከፍተኛ ባለሀብቶች እና የንግዱ ማህበረሰብ አባላትና ሰራተኞች የተከበራችሁ የአነስተኛና ጥቃቅን ንግድና ማምረቻ ተቋማት ባለቤቶችና ሰራተኞች የተከበራችሁ የአንደኛ እና ሁለተኛ ደረጃ ትምህርት ቤት መምህራንና ተማሪዎች የተከበራችሁ የመንግስት ሰራተኞችና ኃላፊዎች የተከበራችሁ በሰላማዊና ህጋዊ መንገድ የምትሰሩ የተቃዋሚ ፖለቲካ ፓርቲ አመራሮችና አባላት በዝርዝሩ ያልተከስኳችሁ ሌሎችም የኢትዮጵያ የህብረተሰብ ክፍሎች የዝርዝሩ ቅደም ተከተል ለማንበብ እንዲመች ካልሆነ በስተቀር ምንም ደረጃ የሌለው መሆኑን ያስገነዘብኩ ታላቁ መሪያችን ክቡር ጠቅላይ ሚኒስትር መለስ ዜናዊ